Hey guys, በድጋሚ መጥቻለሁ በዚህ ቪዲዮ ደግሞ እናየው 4000 የዩቲዩብ ሰዓታችንን እንዲሞላልን የሚችል እንዲሁም ቪወርም ራሱ ሊያመጣልን የሚችል አፕሊኬሽን አሳያችኋለሁ ማለት ነው። ብዙ ኢትዮጵያኖች ይሄንን አፕሊኬሽን እየተጠቀሙት ነው። ነገር ግን የሚጠቀሙት ገንዘብ ለማግኘት እንጂ ቪወርም እንዲሁም ሰዓታቸውን ለማሙላት ይሄንን አፕሊኬሽን እየተጠቀሙበት አይደለም ማለት ነው። ዛሬ ደግሞ እንዴት አድርገን በዚህ የዩቲዩብ ሰዓታችን መጨመር እንችላለን፣ ቪወርም እንዴት አድርገን መጨመር እንችላለን የሚለውን ሙሉ ስቴፑን አብረን እናየው ሆነ ማለት ነው። ከዛ በፊት ግን ለዩቲዩብ ቻናል አዲስ ሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ የደውላ ምልክት ነክታችሁ ኦል ብታደርጉ በአንድ ቀን በሁለት ቀን ልዩነት የሚለቃችሁ ቪዲዮዎች እናንተ ጋር ይደርሳል። ገብታችሁ ቼክ ማድረግ ትችላላችሁ። ብዙ የኦንላይን ስራዎች እንዲሁም ዩቲዩብ ሰብስክራይባችሁን እንዲሁም ዋችታይማችሁን ሁሉ ማሳደግ የሚችሉባቸው የተለያዩ ቪዲዮ ሰርች አሉ ማለት ነው። ገብታችሁ ቼክ ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ። እሺ ተመልካቾች፣ አሁን ክሊፕ ክላፕስ ላይ እንገባለን ማለት ነው። ያው ብዙዎቻችሁ ክሊፕ ክላፕስን ታውቁታላችሁ ብዬ ተስፋ አደርጋለሁ። ሜቢ አረብ ላይ ምናምን ያላችሁ ማታውቁት ከሆነ ይሄ ብር ማግኛ የክሊፕ ክላፕ ብር የምታገኙበት መንገድ ነው ማለት ነው። ሶ ምን እናደርጋለን አሁን ዩቱብ ቻናላችንን ቪወር ለማሳደግ እንዲሁም ደግሞ 4000 ሰዓትም ለማግኘት ወይ ደግሞ ለማስጨመር ይህንም ክሊፕ ክላፕን መጠቀም እንችላለን ማለት ነው። ያው ብዙዎቻችን እዚህ ጋር ቪዲዮ እያየን ነው ገንዘብ የምናገኘው። እንዴት አድርገን ደግሞ ለዩቱባችን ደግሞ እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ምን እናደርጋለን እዚህ ጋር ሚ ምትላለች፣ ሚ ምትሏን ክሊክ እናደርጋለን። ከዛም በኋላ ሚ የሚለውን ክሊክ ካረገን በኋላ እዚህ ጋር ሀፕሎድ ቪዲዮስ የሚላለ ሀፕሎስ ቪዲዮስ የሚለውን እርሱን ክሊክ እናደርጋለን። ምክንያቱም በፊት ይመስለኛል አይዶን ነው አሁን በቅርብ ይመስለኛል እኔም ክሊፕ ክላፕ ላይ መጠቀም የጀመርኩት በቅርብ ስለሆነ ነው። በፊት ይኖረን አይኖር አላውቅም፣ ግን ቪዲዮ ብቻ ነበር መልቀቅ የሚቻሉ ይመስለኛል። አሁን ላይ ግን የዩቱብ ቪዲዮዎችንም እዚህ ጋር ማስገባት እንችላለን። ሊንክ አምጥተን እዚህ ጋር ኮኔክት አድርገን ብር ማግኘት እንችላለን ማለት ነው። ሶ ምን እናደርጋለን አሁን እዚህ ጋር ሀፕሎድ ምትሏን ክሊክ አደረገን በኋላ ዩቱብ ሊንክ ምትሏን ክሊክ እናደርጋለን እሷን። እሺ ተመልካቾች እንግዲህ እዚህ ጋር እንደምታዩት የዩቱብ ሊንካችን እዚህ ጋር እንድናስገባለት ይጠይቃል ማለት ነው። ሶ ምን እናደርጋለን ቀጥታ ወደ ዩቱባችን እንሄዳለን ማለት ነው። ባይ ዘ ዌይ ነገር የሚሰራው ሞኒታይዝ የሆነ ቻናል ላይ አይሰራም፣ ነገር ግን ሞኒታይዝ ያልሆነ ቻናል ላይ ነው የሚሰራው። ያው ሞኒታይዝ ለማድረግ በዛው ይጠቅማችኋል ማለት ነው። ስለሆነ ዝም ብላችሁ ሞኒታይዝ ያልሆነ ቻናል መሆኑን ቼክ አድርጉ። ሞኒታይዝ ከሆነላችሁ ላይ ልሰራላችሁ ስለሚችል ማለት ነው። ሶ ምን እናደርጋለን አንዱን ቪዲዮ እንከፍተዋለን ወይ ደግሞ ሼር እናደርገውና ጀስት ሊንኩን ለማግኘት ያክል ነው። ኮፒ እናደርጋለን፣ ቀጥታ ወደ ክሊፕ ክላፕ እንመለሳለን። ከዛ እዚህ ጋር መተን ፔስት እናደርጓለን ማለት ነው። ከዛም በኋላ ቼክ ሊንክ የምትለዋን እርሷን ክሊክ እናደርጋታለን። እሺ ተመልካቾች እንግዲህ እንደምታዩት የዩቱቡ ሊንክ እዚህ ጋር ገብቷል ማለት ነው። ጥቅሙን መጨረሻ ላይ ያሳያችኋለሁ እንዴት ይሄ ነገር እንደሚሰራ ማለት ነው። ሶ ምን እናደርጋለን ይሄ ቪዲዮ ከምን ዙሪያ ጋር የሚያጠነጥለው የሚለውን እንመርጥለታለን ማለት ነው። ለምሳሌ ዩቱብ ላይ ገብተን ካታጎሪ ፈኒ አኒሜሽን ምናምን እንደዚህ ያለው አይደለ፣ ስለ ትምህርት ምናምን እንደምንመርጠው ይህም አሁን ለምሳሌ ይሄ ቪዲዮ የሚያዞረው ስለ ፕራንክ ምናምን ነገር ስለሆነ ፈኒ ላይ ያደርጓለሁ ማለት ነው። ፈኒ ላይ ካረኩት በኋላ ኔክስት አደርጓለሁ። ከዛ ኔክስት ካልኩ በኋላ ደግሞ እዚህ ጋር ሃሽታግ አለ። ሃሽታጉ ላይ ምን እንጠቀማለት ነው ማለት ነው፣ ሰርች የሚደረጉ ቃላቶችን እናስገባለን። ብዙዎቹ ሶሻል ሚዲያ ላይ ሰርች የሚ እንደ አልጎሪዝሙ አንድ አይነት ነገር ነው። ሰው እናደርጋለን እዚህ ጋር ፕራንክ ብለን እንጽፋለን። ፕራንክ ብለን ስንጽፍ ይኸው እዚህ ጋር የተደረደሩት አሉ፣ ፕራንክ፣ ፕራንክስ፣ ፕራንክ ቪዲዮ ምናምን የሚሉት እነሱን ክሊክ እያደረግን እናስገባለን ማለት ነው። ይኸው ፕራንክ፣ አሁንም ድጋሚ አሁንም ፕራንክ ቪዲዮስ። የእናንተ ደግሞ በምግብ ዙሪያ ከሆነ ደግሞ ፉድ ምናምን የሚሉት ከእናንተ ጋር ዙሪያ የሆነው ካታጎሪን ትመርጣላችሁ ማለት ነው። ከዛም በኋላ እዚህ ጋር አሁን ፈኒ ቪዲዮ አለ፣ ፈኒ ቪዲዮስ፣ ፈኒ ደይ፣ እነዚህ ማለት ነው ከዚህ በፊት የተጠቀምኳቸው ናቸው። እነሱን ታስገባላችሁ ማለት ነው። ከዛ እንዲህ ካስገባን በኋላ እዚች ጋር የራይት ምልክት አለች፣ እርሷን አንዴ ክሊክ እናደርጋለን ማለት ነው። ከዛ ከታች ሀፕሎድ የሚለውን ክሊክ እናደርገዋለን። አሁን በሚገባ ማለት ነው ሀፕሎድ ሆኖልና ማለት ነው። ከዛን ሰዎች እኛ የለቀቅነው ቪዲዮ ማለት ነው ክሊክ እያደረጉ ያዩልናል። ዎች ታይሙ የሚጨምርልና ማለት ነው። እንዴት እንደሆነ እሱን አሳያችኋለሁ። ፎር ኤግዛምፕል ለማሳየት ያክል ቪዲዮስ የሚለው ላይ ማለት ነው፣ እዚህ ቪዲዮስ የሚለው ላይ እርሱ ላይ ክሊክ እናደርግና የሰዎች አሁን እዚህ ጋር የሚመጡ ቪዲዮዎች አሉ ማለት ነው። ብዙ ቪዲዮዎች አሉ እዚህ ጋር የሚመጡት። አብዛኞቹ ቪዲዮዎች ከዩቱብ ሊንክ የመጡ ናቸው ማለት ነው። ምክንያቱም ከዚህ ሆናችሁ የዩቱብ ቪዲያችሁ ይታይላችኋል ወደዛ ስለሆነ። አሁን ለምሳሌ ይህንን ቪዲዮ ክሊክ ላድርገውና ሙሉ ለሙሉ ክሊክ ላድርገው። እዚች ጋር ትታያቸዋለች ዩቱብ የዩቱብ አይከን አለች ማለት ነው። ያ ማለት ከዩቱብ ነው ማለት ነው። ይሄ ቪዲዮ ከዩቱብ የመጣ ነው ማለት ነው እንጂ አፕሎድ የተደረገ ሳይሆን ልክ አሁን እኔ ሊንክ እንዳደረግኩት የመጣ ስለሆነ ሰዎች ይህንን ሲያዩላቸው እዛ ዩቱባቸው ላይ ደግሞ ከክሊፕ ክላፕ ወደ ዩቱብ ሰዓቱ ይቆጥራል ማለት ነው። እና ይህን ሲስተም ተጠቀሙት። ብዙዎቹ ደግሞ የእናንተን ቪዲዮ እንኳን ጀስት ምንነቱ እንኳን ባይገባቸው ፖይንት ወይም ደግሞ ኮይን ወይም ደግሞ ክላፕ የሚባሉትን ነገር እነሱ ማግኘት ስለሚፈልጉ የእናንተን ቪዲዮ ያዩላቸዋል ማለት ነው። እሱ እንዴት እንደሆነ አሳያቸዋለሁ። አሁን ለምሳሌ ከስር እዚህ ጋር
የሚሄዳለ ማለት ነው። አይታችኋል አሁን የሚሄዳለ ልክ ይሄ አይቱ ልክ እንዳለቀ ያው እዚህ ጋር እንደምታዩት ማለት ነው አንድ ክላፕ ገብቶልኛል ማለት ነው። አይታችኋል እኔ ኮይኔ ማግኘት ስለምፈልግ ቪዲዮ ቢጠመኝም ባይጠመኝም የነሱን ቪዲዮ አያለው ማለት ነው። ልክ እንደነዛ እናንተም የምትለቁትን ቪዲዮ ማለት ነው እዚህ ላይ ሰዎች ያዩላችኋል ማለት ነው። በጣም አሪፍ መንገድ ነው። ይሄንን አፕሊኬሽን ያው ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ሜቢ ማታውቁ ሰዎች ካላችሁ ClipClaps ይባላል። የአፕሊኬሽኑን ሊንክ ኤም ቪዲዮ ከመታዩ ስር ዲስክሪፕሽን ላይ ወይም ደግሞ ቴሌግራም ቻናሌ ላይ ነው መለቀው። የቴሌግራም ቻናሌ ሊንክ ደግሞ ኤም ቪዲዮ ከመታዩ ስር ዲስክሪፕሽን ላይ ያስቀምጥላችኋለሁ ማለት ነው። ኮድ አለ ደግሞ ይህንን ኮድ ብትጠቀሙ $1 ደግሞ ታገኛላችሁ። ጀስት ዩቱብ ቻናላችሁን ከማሳደግ ውጭ ማለት ነው ብርም ሁላ የምታገኙበት ነው። እዚህ ፊት ለፊት ማለት ነው ClipClaps ኮድ ብለው እዚህ ጋር ያለውን ቁጥር ወይም ደግሞ ይህንን ቪዲዮ ከምታዩት በጎን ይሁን ስክሪን ላይ የምታዩት ቁጥር ማለት ነው ሪዴም ላይ አስገብታችሁ ብር ማግኘት ትችላላችሁ ማለት ነው። ለምሳሌ አሁን እዚች ጋር ሪዴም ምትላለች። ሪዴም ምትሏን ክሊክ አድርጋችሁ ማለት ነው ልክ ይሄኛው ቦክስ ያመጣላችሁ ማለት ነው። ልክ ለምሳሌ ይሄንን አፕሊኬሽን ስትጭኑ $0 ነው የሚሆነላችሁ ማለት ገና ዶላር ልሰብስቡ። ነገር ግን እኔ በማስቀምጥላችሁ ሊንክ ወይም ደግሞ አሁን የምታዩትን ስክሪን ላይ የምታዩትን ኮድ ማለት ነው እዚህ ላይ ብታስገቡት ከዛን ኮዱን አስገብታችሁ ሪዴም ስታደርጉት $1 ታገኛላችሁ ማለት ነው። ከዛን በኋላ $10 ሲሞላላችሁ ማለት ነው ብሩን በፔፓል መቀበል ትችላላችሁ። ፔፓል አከፋፈት ማሳይቻለሁ። ነገር ግን ዋናው አላማችሁ እናንተ ብሩን ካልፈለጋችሁ ዩቲዩብ ቻናላችሁን ብቻ 4000 ሰዓት መሙላት ከፈለጋችሁ በዚህ መንገድ መሙላት ትችላላችሁ። ለምሳሌ እኔ ሰቀልኳችሁ ቪዲዮዎች አሉ ማለት ነው። አሁን ለምሳሌ እዚህ ጋር ማይ አፕሎድስ ሚላለ ያው ሚ ሚለው ላይ እንሄድና ከዛም በኋላ ማይ አፕሎድስ ሚላውን እሱን ክሊክ እናረጋለን። እሺ ተመልካቾች እንግዲህ እንደምታዩት ማለት ነው በዚህቹ ቅጽበት ማለት ነው 16 ሰው ክላፕ ሰጥቶኛል ወይም ደግሞ ላይክ አድርጎታል ማለት ነው ወደውታል ማለት ነው ይሄንን የለቀኩትን ቪዲዮ ማለት ነው በዚህቹ ቅጽበት ማለት ነው። ስለሆነ ቪወራችሁ በዚህ መንገድ ልታሳድጉ ትችላላችሁ። ዋች ታይማችሁንም ማሳደግ ትችላላችሁ። ምክንያቱም ሰዎች የእናንተ ቪዲዮ ክሊክ አድርገው ሙሉን ካዩት ማለት ነው ብዙ ኮይን ከላይ ይሰበስባሉ ማለት ነው። ምክንያቱም የእናንተን ቪዲዮ ባይወደቱ እንኳን ለሳንቲማቸው ስለሚፈልጉ የእናንተን ቪዲዮ ሙሉ ነው ያዩላችሁ ማለት ነው። እና ያው ለምሳሌ እኔ ብዙ የለቀኳቸው አሉ እንዶ ብዙ ፓርቲሲፔት አላረግም እዚህ ላይ። ነገር ግን ለቀቅ ለቀቅ ብታደርጉ ብዙ ታገኛላችሁ። ለምሳሌ እንደ ድንገት ተቀበለኝ ሞኔታይዝ የሆነ ቪዲዮ ነው ነገር ግን ተቀብለውኛል ማለት ነው። ለምሳሌ ሞኔታይዝ ካልሆነላችሁ ግን ቻናላችሁ እዚህ ላይ ይቀበሏቸው። ሞኔታይዝ ከሆነ ግን አይቀበሏችሁም። የአጋጣሚ ነገር ሆኖ ነው ይሄኛው ቪዲዮ በሶስት ስትራይክ የተዘጋ ቻናል ለማስከፈት የሚለውን የተቀበለኝ ClipClaps ማለት ነው። ሰው ምን እናደርጋለን ዝም ብላችሁ እነዚህ ሊንኮችን ታስገባላችሁ። አሁን ለምሳሌ እዚህ ጋር እንደምታዩቸው ወደ ላይ ጀስት ብር ምናምን ለመሰብሰብ የመን ይሄ ስታለ ያው እዚህ ጋር ፈኒ ቪዲዮዎች አሉ። አሁን እነዚህ ማለት ነው እኔ ቻናሌ ለቀቂያቸው ሳይሆን ጀስት ሞኔታይዝ ያልሆኑ ቻናሎች ላይ የተለቀቁ ናቸው። ዩቱብ ላይ ብቻ ዝም ብላችሁ ማለት ነው ምን ታረጋላችሁ ሰርች ታረጋላችሁ። ዩቱብ ላይ አፕሎድ ሚለውን ክሊክ ታረጋላችሁ። ዩቱብ ሊንክ ሚለው ላይ የነካችሁ ማለት ነው ገንዘብ ማግኘት ትችላላችሁ። ሰዓታችሁንም መጨመር ትችላላችሁ ማለት ነው። በጣም ደስ የሚል አፕሊኬሽን ነው። ያው ጀስት ሁሉ ብዙ ኢትዮጵያኖች ያውቁታል ብዬ ተስፋ አረጋለሁ። ማውረድ ከፈለጋችሁ ይህንን ቴሌግራም ቻናሌ ላይ አስቀምጫዋለሁ። የቴሌግራም ቻናሌ ሊንክ ደግሞ ይህም ቪዲዮ ከምታዩ ስር ዲስክሪፕሽን ላይ ወይም ደግሞ ኮሜንት ላይ ፒን አድርግ ያስቀምጥላችኋለሁ። ገብታችሁ ልትጠቀሙበት ትችላላችሁ። በቀጣይ ቪዲዮ ደግሞ ብዙ ሰዎች 4000 ሰዓት እንዴት ነው ማግኘት የሚቻለው እያሉ ስለጠየቁኝ በቀጣይ ቪዲዮዎች ደግሞ 4000 ሰዓት የምትሞሉባቸውን አንድ ሶፍትዌር አለ ማለት ነው እሱን አሳያችኋለሁ። በጣም ፒሲ የሆነ ነው፣ እኔም እየተጠቀምኩበት ነው። ምክንያቱም በጎግል ክሮም እያጫወትኩኝ ይህን ሰሞን እንዲሁም እኔ ላይ ሀፕን እያደረገ ነው። 4000 ሰዓት ሞላለው እያልኩ እየቀነሰብኝ ነው። ነገር ግን እችኛዋን ሶፍትዌር ስጠቀም ደግሞ እየጨመረልኝ ነው። ያ ሶፍትዌር ምን እንደሆነ በቀጣይ ቪዲዮ ያሳያችኋል ማለት ነው። እንግዲህ እዚህ ጋር ጀስት ለማሳየት ያክል ነው። አይታችሁታል እስከ ዛሬ የለቀኩትን ቪዲዮ ማለት ነው ሼር ያደረኩት ከዩቱብ ያገኘሁት 429 ክላፕ አግኝቻለሁ። 150 ደግሞ ፎሎወር አለኝ ማለት ነው። ዝም ብዬ ነው ሼር ያደረግኩት፣ ነገር ግን ፎሎወር አድርገውኛል ማለት ነው። እና ፎሎወር ማግኘት ትችላላችሁ ማለት ነው። ፎሎወር ሲኖራችሁ ደግሞ ደስ የሚለው ልክ እንደ ዩቱብ በለቀቃችሁ ቁጥር ልክ እንደ ደንበኛ ማለት ነው የእናንተን ቪዲዮ ያዩላችኋል። ለምሳሌ እናንተ የኔን ቪዲዮ ሰብስክራይብ አድርጋችሁ እያያችሁ እንደምታዩት ማለት ነው። ሶ በዚህ መንገድ የዩቱብ 4000 ሰዓታችሁ መሙላት ትችላላችሁ። ያው እዚህ ጋር እንደምታዩት እንደውም ኖቲፊኬሽን አለ ማለት ነው። አንድ ኖቲፊኬሽን ገብቶላል እያለኝ ነው። እርሱን አንዴ ክሊክ እናደርጋለን። እዚህ ጋር የምታዩት ማለት ነው ምድ የሚለው ማለት ነው ዩ ሃቭ ዋን ኒው ኦዲየንስ ኢን ዘ ፓስ ፊው ሀወርስ ይላል ማለት ነው። አንድ ኦዲየንስ ማለት ነው ወይም ደግሞ አንድ ተመልካች አግኝተሃል እያለኝ ነው። ያው አይ ዶንት ኖ ፎሎወር ያርግ አላቅም፣ ብቻ ግን እንደዚህ ልክ እንደ ዩቱብ ማለት ነው
ማግኘት ይችላልላችሁ። እዚህ ጋር ፎሎወርም 4 ሰዓታችሁንም እንደገና እናንተ ቪዲዮንም ራሱ ሳይወዱ በግዳቸው ያሉ ያው ኮይኑን ለማግኘት እስከፈለጉ ድረስ ማለት ነው። ለማስተዋወስ ያል ያው ሪዴም ይላል ለማለት ነው። ይሄንን አፕሊኬሽን ካወረዳችሁ በኋላ $1 ማለት ነው ለማግኘት ሪዴም የምትሏን እርሷን ክሊክ አድርጋችሁ ይሄን ቪዲዮ ከመታየው ስር ኮዱን አስቀምጥላችኋለሁ ወይም ስክሪን ላይ መታየውትን እሱን ማለት ነው ሪዴም ላይ ገብታችሁ ኮዱን አስገብታችሁ $1 በፍጥነት ማግኘት ትችላላችሁ ማለት ነው። ቀሪውን ደግሞ ቪዲዮ ያያያችሁ ወይም ደግሞ የዩቲዩብ ሊንኮችን እዚህ ላይ ፖስት ያደርጋችሁ ገንዘብ ማግኘት ትችላላችሁ። በቀጣይ መረጃ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።